ሰላም የሀገሬ ልጆች፣ ሰላም እንዴት ናችሁ ጓደኞች? ዛሬ ወደዚህ የመጣው ይሄ ያስኩት ክሪም ወይም መድኃኒት የማዲያት መድኃኒት ነው። እኔ ገዝቼ ነው የተጠቀምኩት ነው እና 100% በቃ ቶሎ ነው የሚለቀው ለነገሩ ባንዴ ነው የለቀቀኝ። እና ይሄንን ክሪም ግዙና ተጠቀሙት። ብዙ ጊዜ እኔ ዩቲዩብ በጣም ነው የምከታተል። ሞክሩ የተባለውን ሁሉ ያልሞከርሁት ያልተቀባሁት ነገር የለም። በተአምርም ምንም ሊለቀኝም አልቻለም። ይሄን ግን የተጠቀመ ጓደኛዬ ስትነግረኝ ስጠቀመው ባንዴ ለቀቀኝ። ለቀቀኝ ተብሎ ግን አይተውም። ቢያንስ የገዛነው ነገር እስኪያልቅ ድረስ ቀስ እያልን በስሱ ቆዳችን በማይጎዳ መንገድ ማታ ማታ እየተቀባን ጠዋት ላይ በሳሙና መታጠብ ነው። በጣም አሪፍ በጣም አሪፍ መድኃኒት ነው። ክሪም ነው ነው የሚለው። በቃ ክሪም የፊት እንደምንቀባው አይነት ነገር ነው። ብዙ የሚጎዳ ነገር የለውም። እኔ ተቀብቻ አንዱን ጨርሻለሁኝ። እናም ግዙና በጣም የባሳችሁ ልጆች ግዙና ተጠቀሙት። እንዴት ማግኘት እንደምትችሉ እንዴት መግዛት እንደምትችሉ የት እንደምታገኙት እነግራችኋለሁ። ማለት የምትፈልጉ ልጆች ጻፉልኝ፣ አድራሻውንም እንዴት ማግኘት እንደምትችሉም እኔ እዛ ላይ መልስ ሰጣችኋለሁ። ምክንያቱም እዚህ ጋር ኦንላይን ለሁሉም ኦንላይን ከምናገር ጎግል ላይ ገብታችሁ ታገኛላችሁ። ኦንላይን መግዛት ትችላላችሁ። ቦታው ድረስ እየሄዳችሁ ብዙ ቦታ ላይ ነው ቅርንጫፍ አለው የሚሸጥበት። እዛም እየሄዳችሁ መግዛት ትችላላችሁ። ራቅ ያላችሁ ሰዎች ደግሞ ኢትዮጵያ ሁሉ ራሱ ይሸጣል። ብዙ ነገር አለው። የብግርም ይሸጣሉ። ብዙ ብዙ ነገር ነው። ግን እኔ ማዲያትን ያለብኝ በጣም የሚያናድድ በሽታ ነው። ምንም ጊዜ ሊሰጠው የማይገባ እኔ ራሱ ተመልሶ ቢመጣ ራሱ ይህ መድኃኒት እንደ ክሪም እንደ በቃ እንደ ኮስሞቲክስ እጠቀሟለሁ ብዬ ነው ቃል የገባው። ምክንያቱም ወደ ራሳችሁ ስትመልሱ ያኔ ታዩታላችሁ ሁላችሁ ምን ያህል ደስ እንደሚል። ሴት ልጅ ላይ የሚወጣ ነገር በጣም አስቀያሚ ነው። ስለዚህ ትንሽ ቪዲዮ በደንብ አልቀረጽኩትም መሰለኝ። ደዘዝ ያለ ነገር ነው። ይሁን ጻፉልኝ አስተያየት ኮመንት ላይ። ለደሞም ለሌሎቹም እንዲደርስ ለእህቶቻችን ሸር አድርጉ። በጣም የሚያናድድ ነገር ስለሆነ ይሄ በጣም ያስለቅቃል። በእርግጠኝነት ነው የምነግራችሁ። ተጠቀሙት፣ ግዙት። የምታውቁትም ካላችሁ ያው የበለጠ ደግሞ ሌሎቹም እንዲወዱት ጻፉላቸው እንዲጠቀሙት። ምንም ጉዳት የለውም። ማናገር በእንግሊዝኛም በአማርኛም ማናገር ይችላሉ። ኢትዮጵያዊ የሆኑ ሰዎች ናቸው ይሄን ነገር የሚሰሩት የሚሸጡት። ደውላችሁ በስልክ በቫይበርም በምንም ታገኛቸው ትችላላችሁ። አናግራችሁ ዋጋ ተነጋግራችሁ ግዙና ተጠቀሙት። ሳሙና አለው መታጠቢያ። ሳሙናውን ስላለቀብኝና እቃውን ስለጣልኩት ነው እገዛዋለሁ አሁን ደግሜ። ያኔ እንደገና መታጠቢያ ሳሙናውን ደግሞ አሳያችኋለሁ። አሁን ይሄን በመጀመሪያ እዩና የምትፈልጉ ልጆች ጻፉልኝ። እኔ ኮመንት ላይ ስልኩንም አድራሻውንም እጽፍላችኋለሁ እንዴት ማግኘት እንደምትችሉ ለማለት ነው። ግዙና ተጠቀሙ ባይ።